ወደ ኢትዮጵያ ወይስ ከኢትዮጵያ ውጪ መሄድ ፈልጋዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬዋን ላይ ገብተው ይዘዙ። የሚቀበሉት ሰው ሲፈልጋሉ ሶደሬዋን ላይ በመግባት ጋይድ ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶ የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ ሲይዙ ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድሞ ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬዋን ላይ በነጻ በማስገባት ተጠቃሚ ሆኑ። ሶደሬዋን ፍጹም እባላለሁ። ፍጹም እንዳፍራሽ በልጅነቴ እናትና አባቴ ምንነቱን በማላቀው ምክንያት ሲል
እናቴ ከሞተች በኋላ ጥሩ ልጅ መሆን አልቻልኩ። በልጅነቴ መጣላት፣ መስረቅና ቁማር መጫወት ለኔ መዝናኛዎች ሆኑ። አባቴም ከእንደዚህ አይነት ጥፋቶች እንድቆጠብ ይመታኛል፣ የተለያዩ ቅጣቶች ይቀጣኛል። ግን እኔን ሊለውጠኝ አልቻለም። ጭራሽ እሱ ዱላ እልም ስከርቶ አባሰብኝ እንጂ። ሁለተኛ ከዚች ቤት ንቅንቅ በልና አሳያለሁ። ዘማን አንተን ካልቆለፍኩብህ በስተቀር ሰላም አትሰጠኝም። Okay, class. Today we seen about the forms of tenses. Tenses are the form of verbs and that expresses the present, hello, as well as the future action. So, see you in back. አይሰማም? እየገጣጠልክ ሰማኛ። ያው ሲሆን ማለት መውጣት የለውም። ወይኔ በእናትሽ ማይልስ ነው ድፍረቱ። ደስ አይልም? ምን ንክቶሽ አልሰማኝ? ይሄ ምኑ ደስ ይላል? ባለጌ ነው እንጂ። ነው ጫንት ራስሽ። አረ ተሻለኝ እናደረኩ። ውጭልኝ እኮ ነው የምልሽ። ለወንበሩ ማውራ መሰለሽ? ተሻለኝ እናደረኩ። ውጭልኝ አልሰማሽ? ደደብ።
ምን አንቺም እንደኔ ስልክ ልታዩ ነው እንዴ ጣሹ? ምን አንገባ ማለት ሌላ ምክንያት ተጫለሽ ብዬ ነው። ትንሽ አጣፉ ደና ነገር ሰርቴ ወጣ መሰለ እንዴ? ማለት በእኔ ምክንያት ብቻ እንደሆነ ጣሹ? አይ አንተ ናፍቀኝ። ኦ እኔ ናፍቄሽማ ከሆነ ማለት ነው አስተማሪን እኔ ራሴ አናገርልሻለሁ። ተገቢያለሽ። አክሽን አንተ ልጅ ምን አለ ባትረብሽኝ። እስኪ ላስተምርበት። አይደለም ትቸርዬ። ትቸርዬ አትበለኝ። እኔ ላጠፋው ጥፋት ያሉኝን እቀጣለሁ። ግን እጂ መስኪንና ሞዛዛ የሆነች ልጅ በቃ ምንም ታቆጥፋ ስለሌለ ለዛሬ ቅልብ አስገባት። ሷ እንደውም ቆይታም ቢሆን መግባቱ አይቀርም። አንተ ግን አስተምሬ እስክጨርስ እዚህ ትጠብቀኛለህ። አናግራለሽ አቸዳው ነይ ግቢ። አጭ ነስት ነስት በእንቀት ነው። ቆይ አንቺ ለምን አይገባሽ? ሰው ሲወድሽ አታውቂ? በቀድሚያ ነኝ ለማዋራት ራስን ተመልከት። በመቀጠል ደግሞ ያተላን ታጠውሽ። በጸባይ ካልገባሽ በጉልበት አሳይሻል። እንደውም ከዛር ጀምሮ ከሌላውን ጋር አበሽ እገልሻል። ሌላ ዘዛዜ ልህ ጨርስክ? እሱን አሳይሻል። ሃይ ሰላም ነው እንዴ? ምን ነው በተናንተ ተቀየምሽ? ዝም ብለህ መቀመጥ አትችልም? ቢሆንም ያው የጊዜ ሰላምታ ይከለከል ማለት ነው። ይቅር ካልሽ ደግሞ ችግር የለው ሊቀር ይችላል። ደሪ እዚህ ሰፈርማ በጣም ተነቀናለሽ። ሹፈው ባጃጁን አቁም አልገባም እንዴ? እንዴ ደሪ ምን እንጠብቃለን? ሄደን እንጠብለት እንጂ በነገራችን ላይ ጓደኛሽ ምን ሆኖ ነው ጧሳናገራት? ታት ወከ ጻባን ሰው እስክትግባባልስ እንዴ ነው የሚያረጋት? ማለት ታዲያ ካንቺ ጋር እንዴ ነው ተጓምቡት? ከኔ ጋር ብዙ አመት አብረን ተምረን እና
እኔ ከሷ ጋር ለመግባባት ከዚህ በኋላ ብዙ አመት አብረን መማር አለብኝ ማለት ነው። መሆኑ ነው። ያው ለደሪ ዛሬ የሆነ መልሳ ሰማ እንዳለቀተሽ ወደሰው በግዷ እሺ ትላለች። ባሉኑ ጣበቃ አምቢ ካለች ለኔ ንገረኛ አኔ አስጨንቅ ያው ጭንቀት ተለቀባታለሁ። እንዴ እናንተ ፋማ ከማን ጋር መመጣው? ይህ ፍጹም አይደል እንዴ? ቆይ ልጅ እኔን ከመፈታተን በቀር ስራ የለውም እንዴ? ምን እንጠብቃለን? እኔ ድለት እንጂ እገለዋል። ያደርጄ ተብዬው አቋረጠ ማለት ነው? ምን ባህርን ያቋረጠው? ተነስ። እሺ እድሉ ስለተሰጠኝ አመሰግናለሁ። እናንተ ይሄ አባታችሁ ቤት አደረጋችሁት እንዴ? በፈለጋችሁት ጊዜ እየመጣችሁ በፈለጋችሁት ጊዜ የምትቀሩ? ከዛሬ ጀምሮ ወላጅ ካላመጣችሁ እዚህ ክፍል እንዳላያችሁ። ወጡልኝ። ቀቃል ፍጹም ሲያወራሽ ለምን ደነ ዘምትህ? ምን ብዬ ነው ማናገረው? ደሙስ ምን ሰለሆነ? ቃልሙት ፍጹም በጣም ደስ የሚል ልጅ እኮ ነው። አሁን ባንቺ ቤት ወንድ ይዘሽ መጣትሽ ነው? ምን አገባ ምን ሲጂ ይመጣ? አንቺን ከሌላ ወንድ ጋር ሳይሽ እንዴት ነው ማያገባኝ? አያገባም። እሺ ከማንም ሰው ጋር ብታይ ያገባኛል? አያገባህም። ያገባኛል? አያገባ ጨርሻለሁ። እንደውም ከዛሬ ጀምሮ ከሌላ ወንድ ጋር ባይሽ እገልሻለሁ። ሃይ ሰላም ነው? አለሁ። ክብሩ ይስፋ። ምን ሆናለሁ ብለሽ ነው? ደህና ነኝ። አታስቢ፣ በጣም ሰላም ነኝ። ከሰማይ በቃ ግዴታ ማርስም ተጠበቀብኝ አይመስለኝም። ማለቴ አፋችን የተፈጠረው እንድንነጋገርበትና እንድንላላስበት መሰለኝ። ሱን ስለነገርከኝ አመሰግናለሁ። ግን ሸሚዙን ያንጋላተዋል መሰለህ? ኦ ይሄንን ማለትሽ ነው? ይሄ እኮ ማለት ብቸኛ የቤተሰባችን ወርስ ንብረት ነው። ለመጪው ትውልድ እንዳይበላሽ እየተንከባከብኩት ነው። ታዲያ ለምን ሙዚየም አታስመዘግቡ? ተፎግራለሽ እንዴ? አይደለም ይሄ ሸሚዝ ይቀርና እኔ ራሱ ማለት ያገራችን ብቸኛ ብቸኛ አራያና ዋሊያ ሞኒን ታቀለሽ? አሁን ገና አሳከኝ። አረ ገና አስቅሻለሁ። ደግሞ እንደ ጎበዝ ተማሪ ትቀመጣለህ? ነይ ናውጣ። የት አለ ደሞ ያ እብድ? አንተ እብድ እስኪሻል ውጣና ከሱ ጋር በድ።
በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ ወዳጅ ዘመዶቾ ልብስ ኬክ ስጋና እንቁላል ዳይፐርና ማንኛውም የቤት አስቤዛና አላቂቃዎችን ሳውዲ ሪስቶር ላይ ይዘዙ። ባንድ ቀን ውስጥ እቃውን እናደርሳለን። በብር በዶላር በዩሮና በየትኛውም ሀገር ገንዘብ ሳውዲ ሪስቶር ላይ መግዛት ይቻላል። መላኪያ $3 ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውዳመት። እንኳን አደረሳችሁ። ዋው ስስቂ በጣም ውብ ነው። ታዲያ ሳቅሽን ማለማም ጅልካይም ባል ነው። ኦ እሱማ የት ይቀራል? ያው ጊዜ ፈጃል እንጂ። ባይ በቃ ጽይ ሰፈር ደርሻለሁ። በቃ ልትጂ ነው? ቃል እዚህ ድረስ ሸኘሽን ሰው እንደዚህ ነው የምትሰናብቹ? ቃል ይኸውልሽ ቃል፣ ከሰው ለመመሳሰል ብዬ እቺ ሞባይል ብገዛ ታውቂያለሽ፣ አጠቃቀሙ በጣም ግራ ገባኝ። እስቲ ጓደኞቼ ጋር ለመደወል ፈልግ። እንዴት ነው መደወለው? መጀመሪያ መደወል የፈለግከውን ቁጥር ትጽፋለህ። ከዛም ይህ አረንጓዴ መደወል ምልክት ትጫናለህ። አንተ ግን የጠፍቷል። ከምር እኔ ራሱ ግራ ገባኝ እኮ። እስቲ አሁን ለምሳሌ አንቺ ጋር ለመደወል ፈልግ። እንዴት ነው መደወል? እንደዚህ። አሁን ቻልኩበት። አመሰግናለሁ። ቶሚ በቃ አንቺ አገናትረኝ ላሻልክ ማለት ነው? ምን ችግር አለው? ቲ እሷ ከኔ ጋር ይይጥ ስላንተ ታወራለች። እኔ ምን ልሁን እንዴ? ምን ችግር አለው? በዚህ አጋጣሚ ቃሉን ብሸኛት። ምን ቃሉ? አዎ ቃል ደምል ትፋት ትውበል ቱ ምንድነው? አታ ስም ለማቆላመጥን በቃ ይህ ሲያስጠላ በእናታችሁ። ቶሚ አንተ ትቀልዳለህ። አንድ ቀን እንኳን በትክክል ሰምተኛ አታውቅም። አሁን ስማኝ፣ ልጅቷን ማለት ነው በቃ ካዩሃት ጀምሮ እንደድኳት። ምን አለፋህ በየትኛውም ሰዓት በየትኛውም ቦታ ሐሳቤ እንዳለ እሷ ጋር ሆኗል። እቺ ደግሞ ምንድናት? ዛሬ ባክ ቀብር አለብኝ። ይህቺ ምስኪን ሞታ ሄሎ ሳሚ። ሄሎ ፍጼ። አቤት ሳሚ፣ ሰላም ነሽ? አለሁ። ማታ ዝናብ ሊዘንብ ነው እንዳትይ። ሌሊቱን ሙሉ ሲረግጡ አይደል እንዳደረው? አይ ሻይ ቡና ብንደስ ነው። ሻይ ቡና? አንተ ቶሚ ሻይ ቡና እንበል እያለች ነው። ቶሚ ቶማስ። ሄሎ ሄሎ ሄሎ። ኔትወርክ ይቆራረጣል። ችግር የለውም። እሺ እሺ፣ በቃ ባይ። ደውልልሃለሁ። ቶማስ! አቤት። በቃ እንደዛ ነገር ስታይ እኔ ትዝ አልልም አይደለ? አይታታል። በእናትህ ምንድን ነው የምታወራው? ሻይ ቡና እንበል እያለችኝ ነው እኮ ነው የምልህ። ኢዲያ ታዲያ አንተ ልጅ አማል እንዴ? በባዶ ኪስ ዝም ብሎ ሻይ ቡና ማለት አለ? ደግሞ ከመቼ ጀምሮ ነው ሴቶች ሻይ ቡና እንበል ብለው ሻይ ብቻ ጠጥተው ለሚሄዱት? ከመቼ ጀምሮ ነው?
ሻይ ቡና ነው። በቃ ሻውን ለማንኛውም ተነስና መላም ፈላል። ለቀቀው እስቲ ዳኛ ነኝ ተጫውቱ። አራባት በልተውኝ እኮ ነው ተበልቻለሁ። ተበልታል? እንደዛ ከሆነ አንተ ፍሽካ ይዘና እኔ አራግባለሁ አንተ ተዳኛል። አረ ኒል ዳኝ ተበልቼ እኮ ነው። ምንድነው መታለያቀሰው? ጀበ በላስ መሰልኩ ተበልቻለሁ። ቆለም መቶ አጫውታለሁ ተስማማል? እሺ ጀምረው። ዳኛ ስኮር በስተከከል የቆጠርከልኝ ዝም ብለህ ተጫውባክ ታካብዳለህ እንዴ? በቃ በስተከከል ቁጠርላቸው እንዴ? አንተ ምን አገባ ትወጣጥራለህ እንዴ? እንዳርደኛ ያረጋል ምን አገባ? ከኔ ጋር መጣላት ፈልጋል? ውጣና አናግረኝ። ና ውጣና አናግረኝ። ወይ ትገለኛለህ ወይ ይገላል። ልገገኝ። ማንም ሰው እንዳይከተል። ካለበለዚያ ግን ለሚፈጠረው ነገር በጣም አዝነው። አረ ሞባይሉን ሽኩሬ ደሞ ምን አዲስ ነገር አያችሁብኝ? አቦ ሽኩሬ እቺ ሞባይል አጂና እስቲ ሁለት አመድ አብድህን አባቴ የሬባ ተባባሪ ተብዬ ሱቄት እቺ ተዋላሻድግን እኔ አራማና ኢላማ ይያለሽ አሁን ከዚህ ጋር ዞር ብብ። አረ ሽኩሬ የዛሬን ብቻ ተረጅን። አረ ባክሽ መረዳዳትማ ድሮ ቀረ ድሮ። አረ ሽኩሬ ከምር ሞባይሉ የኔ ነው ካላመንከ። ፋዘር ስለታመመ በቃ መድኃኒት መግዣጥቼ። ፋዘር አመማቸው? አዎ በጣም በጣም ነው ያመመው። በቃ ምግብ አይበላለት ጠጣ ይጠጣለት። እና ታዲያ ሐኪም ቤት ምናምን ነገር አልሄዱ? ሐኪም ቤት ሄዶ ነበር አሁን ራሱ እሱ እዛ ነው ያለው። እና ሐኪም መድኃኒት ግዛ ተብዬ ወጥቼ። እና በሽታ ምናምን ነገር ምን አልባቸው? በሽታው እሱ አንድ ቀን እንደተረተረት ሽኩሬ በሽታውን አሁን በጣም ስለደነገጥኩ በቃ ላይ አላቆም ሽኩሬ አላስተውሱ። አጣቂው ደንግጠሻል በጣም። እስኪ አምጪው ስልኩ። ያዝ እንግዲህ ያው ምን እና መሰግናለሁ ሽኩሬ። አረ ጣጣ ይሩም ማነ ና ያባቱ ወደታማ በዚህ ብቻ የሚከፈል ነገር አይደለም። እንዴ አንተ ያዝ እንግዲህ አባቱ በርታ ብሎ ጁሱ ደሞ ሽኩሬ የራከው ብለሽት። እሺ ሽኩሬ ችግር የለውም እንዳረሳ እጠይቃቸዋለሁ።
አረ ባክሽ ብራሴ ስልክ ማግኘት አይችልም እናም ትላለች። ሄሎ ሰላም ነው ጋሼ? ሰላም ነው? ደህና ነኝ። እንዴት ነው ተሻለዎት? አዎ ምንም አይደል ተሽሎኛል። ከበፊቱ ኑሮ ያሁኑ ኑሮ ይሻለኛል። አማቹ አራት ባለም ነበር። አንተ ደግሞ ቀልድ አልቀብ። የለቀስ ገበታ ላይ ነኝ ምሳ እየበላሁ። ምግብ መብራት ማቅቶታል ነበር? ማ እኔ ምን አረኩ እባክህ? ይሄ ማይጠላት ወሬ ነው። ግን ጥላቶ ማን እንደሆነ ያቃሩ ከቴ መጣጣላት መቼ አፈራውት ብለ የራሱ ልጅ ነው የራሱ ልጅ ፍጹ ምን አማቹ አልብሮ ብሪ ተበድሮ አይሄደው ፍጹ ሄሎ አረ ሄሎ ብሪ ጨርሳሉ ጅም ብሮ ሳይታበም ነው ለነገሩ እኔ ጥፋት ነው። ልጅ የውዛ አማቹ አልብሮ ብር ተበድሮ ይል አባት የው ደሞ የስልኪን ብር ይጨርሳል። አጁሴ ዛሬ በጣም ደስ ብሎኛል። ያው በሻይ ቡና ፕሮግራም መሆን አለበት። ሳይሆን አይቀር በሳምሪ ሰዓቱ ሳይድ ቶሎ ወደ ቤት ሄዳለሁ። ይሻት ቀይ ባዘር በጊዜ ካልገባው በጣም ያከብራል። ታቂ አይደል የቤት ልጅ መሆን ታጣው። ሰላም አመሽ አባ። ምን ሰላም አለ? መድኃኒቱን አመጣል? መድኃኒት ልትገዛልኝ ሄዳል አልተባለም እንዴ? ማን ነው የመድኃኒት ዘበል ወራጃ የማልሰማ መስሎ ነው? ጭራሽ ሰፈር ውስጥ ብለ መለመኛ ነከኝ። ኧረ በምን እንደምትልቆ ነው ምንም አልገባኝም። ዘበል ከቤቴ እንደ እናትና እንደ አባቶኛ ባሳደግኩ ትለወጣለ ብዬ መጣሁ ማከር። እሺ ከዚህ በላይ ምን ላድርግ? ምን ምን ነው ግዜ ምን ነው ሰምተን እንዳልሰማ ባይታ ወራ ረከይ ምን ነው
አውጥ። ቁም። የጓደኛ ሲገርመኝ አንተም ጀመርክ? ቆይ ልጅቷ የማህበር ነች እንዴ? እናንተ ስለሷ ምን አገባል? እ? እናት ይላል። ቤት ከአንተም ብሶ ታወራለህ እንዴ? እና ለጓደኛም ንገረው አንድ ቀን እንደምገለ ቶማስ ምን ሆነ? ባክቶይ ይሁሉ ባንተ የተነሳ ነው። ምንድነው ባንተ የተነሳው? የጂ ሳምራ ተብዬ ሸኛት ይላል። ትግሩስከት አንተ ነህ አስቀደም። ምንድነው የምትናገረው ቶማስ? ማን ነው እንደዚህ ያደረገ? ቶማስ ንገረኝ። ምንድነው ሳምራይት ምናም ለምን አትነግረኝም? ማን ነው እንደዚህ ያደረገ? እነ ደረጀ ናቸው። ምን? እነ ደረጀ? ተነስ በልና ተነስ። ወይ እናንተ እሱ ብቻውን ስታገኙት እንደዚህ ከመታረጉት እናታናግሩኝ። አንተስ ብትል ፍጼ ፖሊስ ፖሊስ አቴ ቁምቁም ናቴ አቴ አቴ ምንድነው አቴ ምንድነው? እኔ ምንም የማውቀው ነገር የለም። ደረጀና ፍጹም ናቸው ተጣሉ። ፍጹምና ደረጀና የተጣሉት እግዚአብሔር ምስክሬ ነው። እኔ ምንም የማውቀው ነገር የለም። አናቤል አቴ አናቤል ተረስ ችግራለ ምንድነው ችግራለ? አቦ ምን አይነት ሰው የነ በእናት ላንተ ነው እንዴ እስኪ ደግመኝ ተንበረከኩት። ናቁም እስቲ ባቅባቃ ታጣቂ ማዝያቾ ነው እንዴ ታስከበረች? አይችልም እንዴ ዛሬ ማባታ አመማቸው? አዎ በጣም ነው ያማቸው። ትብራቱ ማጠይቀ ሙጭራፋ በቃ ሽኩር ሞባይል ውስጥ እንካብረን። ሞባይሉ ልስጥሽ? በቃ ሽኩር ማታ ማጥቼ ልሰደው። ምን ሁለት ስልክ ምን ይሰራልኛል?
Hello, Samri. Hi, Fitzay. Hi, Indinesh. Salam, no? Allo. The fuck? Yo, lemon nafek ugi, no? As sasatka. Anim nafek ayni da wal kula. Adel. Fitzay. Andu nagar lingar? Mindin, no. Nagari, chukrelo. Ani, betam. አረ አባት አትፈልግም አውነት ችግር የለውም አንተ ምን አባ ነው እንዲመርበተብተ ይሄኮ ባለፈው ከፑል ቤት ሞባይል ነው ስለበለጅ ይዮና እ እንዴ እና ምን እዚህ ምንድን ነው የሚሰራው ይሁን መጣለ የራሳችን ጫታ እና በቃ መኪና አስገብተን ታርጋ ለጥፈን መስራት ነው በጣም ሌላ ደሞ አዲስ መኪና ይገባላል ናተ ሞባይሉን ታመጣላችሁ ወይስ ሶፊ ላዋርዳችሁ እንዴ የሞባይል ነው የምትለው የምን ሞባይል ነው አው በቀደም ከፑል ቤት ይዛችሁ የሩጣችሁት እንዴ ኦ ያንተ ነው እንዴ አው የኔ እንዴ ያንተ ነው አው የኔ ነው አረ በጣም ነው የሚገርመው ያንተ መሆኑን እኔ መቻወኩኝ ታቃለ ያ ልጅ ገንዘብ ስላለበት በቃ አገኘውት ብዬ በቃ እጄ ሜድ ነው ታቃለ ያንተ ነው አው የኔ ነው ያሟል እንዴ እንዴ ነው ማገኘው ግን እሱ ልጅ በጣም ግን እሱ ልጅ ግን ነው በቃ ያንተ ኮን ማን ሰጣል የታል አምጧ እ አምጧ እኛ ባንዴ ሁለት ስልክ ይዘን ዙራለን እንዴ እሺ መቼ ነው የምታመጡ? አረ ችግር የለውም በቃ በፈለከው ቀን ሰጣለን ችግር የለውም ሞባይሉ ብቻ ያንተ ነው ምን ችግር አለው? ከፈለክ ዛሬ ነገ ከነጉዲያ ከነጉዲያ አንሰጣ? እንዴ አንተ ማለት እንሰጣለን ማለቱ ነው ሞባይሉ ያንተ አይደል እንዴ ምን ችግር አለው? የሰው ሞባይልኛ ምን ይሰራል? ይው ነገ ካላመጣችሁ ችግር ይፈጠራል እሺ ችግር ከመፈጠሩ ፊት እናመጣለን እሺ ግን አባት ናስቲ
እዚህ ምን ሰራለ? ማለት በቤታችን እንዴ? ማለቴ ቃል ኪዳን ላንተ በእለቱ ነች። ይወዳችሁ ብድር ምናም ነገር ይኮን እንዳጠይቁኝ። ብድር ምናም ትላለህ እንዴ? ከፈለክና ብድራለ። አረ እንደዛማ እኮ ልጅሽ ይለኛል። እቃ ምናም ማመጣበት ይርኝም አበድሩኛ። ሽኩር ሞባይል ውስጥኝ እንካበረ ሞባይሉ። አዎ መጀመሪያ ብሬ ይሁን። አዎ ባለፈው በዛው ላጣሪ እና መሰግናለሁ ሽኩር። ሽኩር እንካ በዚህ ምድስተ ቴፕ ነው ያዘው። ቴፕ ነው ውሰደው ያዘው ማለት አሃ ውሰደው። ሽኩር ያ ትልቁ ቁርአን ስንት ነው? 45 ብር። ምንድን 45 ብር? አ እንካ ደስተ ጋብዣል ጠጣበት። ለማ ለኔ? አ ኮሆ ወይ መርሳሪሻ ታድ ችግር የለም ያዘው። አመሰግናለሁ። ነገሩ ቃል ፕሮግራም እኮ በጣም ያምር ነበር። እኔ ራስ ከጠበኩስ በላይ ነው የሆነብኝ። ዋው ቃል ያንገት ሀብልሽ ስታምር። የማስጠታ ነው ገሞ ይመስልሻል? ገምች እስቲ። ከፋዘር እሺ። ከዲያስፖራ አጎት ከቤተሰብ ውጭ ነው? አህ እንደዛ ከሆነማ በጣም ይወድ ሰሞን አለበት። በእናትሽ ማነው? ተናገር እንጂ። ፍጼ ነው። ፍጹ እንዴ ሊሰጥሽ ቻለ? እኔ ራሱ ሳይው በጣም ነበር የተገረምኩት። ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ ስማርት ቲቪ፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞችን እናደርሳለን። ቦታው ከክልል ዋና ከተማ አራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር
ሰላም ነው ዳኒ? አይ ሰላም ነው። ሞባይል አናጣ? አዎ አምጥቼልሃለሁ። እሺ አመሰግናለሁ። ቆይ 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 ዳኒ፣ ምንድነው? አንድ ነገር ነገር ነበር። ይኸውልህ ዳኒ፣ ባለፈው ቁማር ስትጫወት ስላየው በጣም ነው ያዘንኩት። በቁማር ደግሞ የተጎዳ እንጂ ተጠቀመ ማንም የለም። እኔ የሚገርመኝ ገንዘብን ጨርሰህ ሞባይልን እስከመያዝ ደረጃ እየደረስክ ዳኒ። ይህንም ምነግር አንተ ለማስጨነቅ ፈልጌ አይደለም፣ እኔ ካሳለፍኩት ህይወት በመነሳት እንጂ። ምናልባትም ያሳለፍኩትን ህይወት ብነግርህ በጣም ልታዝን ትችላለህ። ካሁን በኋላ በቃ ዳኒ አርፈ ትምህርትን ብትማር ነው የሚሻለህ ብዬ አስባለሁ። ያው ሁለታችንም ወጣቶች ነን፣ በቀላሉ ትረዳኛለህ ብዬ አስባለሁ። አዎ ተረድቻለሁ። አመሰግናለሁ። ስለተረዳኝ ነው በጣም አመሰግናለሁ። እንዴ ፍጼ፣ እንዴ ነሽ? እንዴ ነህ? ሰላም ነው? ዛሬ ምን ነገር ጣለ? አጋጣሚ በዚህ ጋር ሳልፍ ሰላም ልበልሽ ብዬ በር ሳንኳኳ ዳኒ ከፈተ። አትገባም እንዴ? አይ ትንሽ የጥናት ሰዓት ስለደረሰ ወደ ቤት መሄድ አለብኝ። ጥናት? ታዲያ ለምን አብረን አናጠናም? ይሻላል ብለሽ ነው? አዎ እየተረዳዳን አብረን እናጠናለን። ኦኬ እሺ፣ ና ግባ። ያስረዳው ገብቷል? ገብቶኛል፣ በጣም ገብቶኛል። ኦኬ በእነዚህ መሰረት እነዚህን ጥያቄዎች ሰርተህ ታሳይኛለህ? እ? በእነዚህኛው መሰረት ልስራው? አዎ። ይሄኛውን እንዳለ ልስራው አይደል? አዎ። ወይ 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 ዴ ምንኝ ነው የረሳሁት? አይገርምሽም? በጣም ነው የሚገርመው። በዚህ ጋር እኮ ያለፍኩት ፋዘር ልኮይ ነው። እንዴ ምንኝ ነው የረሳሁት? ወይኔ ይሄ በጣም እንዳለ ገብቶኛል። ባይገርምሽ ይሄ በጣም ይሄ የሳት ጉዳይ ነው እንጂ አሁን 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 ሰርች የምጨርሰው አሁን በጣም ቀለ ዴ እርስት ታርጋለሁ። ባይገርምሽ ፋዘር ገደለኝ። በቃ ወይኔ በቃ ወይ ሌላ ጊዜ ሰርች ላምጣው። ትችላለህ። እሺ አመሰግናለሁ። እንደምን ዋሉ የፍጹም አባት? እንዴት ዋልክ ቶማስ? ምን ነው ዛሬ ትምህርት ቤት አልገባም እንዴ? ዛሬ ሙዴ የትምህርት አለ። የጠላ ነበር ጠላ ቤት ገባ። አንተ በቃ ይሄን መጠጣ ላቆም አልከኝ አይደል? እኔንም እንደ ፍጹም የምትለውጠኝ እስክትመጣ እጠጣለሁ። ፍጹም ሴት ሄደ።
ላይብረሪ ምናምን ብሎ ሄድ። ላይብረሪ? ቆይ ሰሞኑን ፍጹም ሰባ ሁሉ እየተቀየረ መጣ። ምን እስተገኘ? ምን እንዴ ጋሽ አሰሙም እንዴ? ምን የሚገርም ፎንቃ ነው የያዘው። እውነት ጋሽ የሚገርም ፎንቃ። በል እንሂድ። አንተም እንደዚህ ማሆነ ትችያለ። አረ ጋሽ ክላስ አልነበርክም? ግቢ ማላየውም ልበል? አዎ ላይብረሪ ገብቼ ነበር። ላይብረሪ? ላይብረሪ መግባት ጀመርክ? በርትተሃላ። ምንም አለ። በነገራችን ላይ የሰጠሽኝን ጥያቄ እኮ ሰርቼዋለሁ። ይኸውልሽ ጥያቄውን በትክክል ከመለስክ ሽልማት አለ። 100% እንደመለስኩት በጣም እርግጠኛ ነኝ። በዛ ላይ ደግሞ ሽልማቱ ምን እንደሆነ ማወቅ ፈልጋለሁ። መልስ ታይቶ ነው። እንዴት ዋልክ ፍጹሜ? ደህና። እንዲያባ መጽሐፎቹ እኔ ነኝ የገዛሁት። ምን አትፈልጋቸውም እንዴ? አረ እንደዛ ለማለት ፈልጋለሁ። ገብቶኛል። ካስፈልገ ይሄ ነው። አረ በጣም ነው የሚያስፈልገኝ አባዬ። አመሰግናለሁ። ይሁን ደህና። አምላኬ ሆይ በማወቅም ሆነ ባለማወቅ ከልጅነት እስከ እውቀት በቀን በሌሊት የሰራሁትን ኃጢአት ሁሉ ይቅር በለኝ። እኔም የበደልኳቸውን ሰዎች ይቅር እንድል ኃይልና ብርታቱን ስጠኝ። አሜን። ሄሎ ቃል። ሃይ ፍጼ እንዴት ነህ? ወይ እንዴት ነሽ? ደህና ነኝ። ቀደም እኮ ቸርች አይቼ ነበር። እውነት ግን አንተ ነህ ሰራቸው? አዎ። ምን ነው ስህተቶች በዙት እንዴ? እንደሱ ቢሆን ኖሮማ መች ተጋበዝ ነበር። በጣም አሪፍ ሞከራ። በዚህ ከቀጠል ከኔንም ታስነቀኝ ነው ማለት እንዴ? በእንደዚህ ከሆነ እኮ አንቺ የትምህርት ቤታችን ስፔሻል ትባያለሽ፣ እኔ ደግሞ ዘመናዊ ልባል ነው ማለት ነው። ፍጼ አቤት። አንድ ጥያቄ ልጠይቅህ። ጠይቂኝ፣ ችግር የለውም።
ጓደኛ ይለ የለኛ ለምን ይወልሽ ቃል እስከዛሬ ድረስ በፍቅር ያሸነፈችን ሴት አግኝቻ አላቅም ነበር አሁን ግን በአንድ ሴት ተሸነፈ በፍቅሯ ተማረው ምን ልበልሽ ሙሉ ለሙሉ ልቤን ሰጠኋት ይኸውልሽ ይሄ ቀለበት ማለት ብቸኛ የእናቴ ማስታወሻ ቀለበት እኔም ደግሞ ለመወዳት ፍቅሬ ሰጣታለሁ እሷም ፈቃደኛ ሆና ከተቀበለች የዘላለም የህይወት አጋሪ ትሆናለች ማለት ነው። ታውቂያለሽ ይሄ ቀለበት ማለት ለኔ መቼም የማልሽረው መቼም የማልለውጠው ፍጹም ቃሌ ነው። ካልተቀበለችስ? ካልተቀበለችኝማ እሷ ለኔ ጨካኝ አረመኔ ውሸታም የፍቅር ሌባ አድርጌ ያስባታል። ደስ ሲል ምን ያህል እድለኛቱ? እድለኛውስ እኔ ነኝ። ያው እሱንም ካገኘኋት This is all about today's lesson. Please, we can discuss about the main clause and the if clauses. Please, try to give the answer. Please, all of you can participate. Because we've seen about this topic for so many times. Please, try to give the answer. No one? Okay. Thank you, teacher. If clauses are a dependent clause, while the main clauses are an independent clause. For example, ግን ሳምሪ የፍጼ ነገር አይገርምሽ? እኔ እንጃ ምን ብዬ እንደምነግርሽ አላውቅም። ብቻ በጣም አሪፍ ባህሪ ያሳየ ነው። እንዴት ማለት? ከበፊት ማንነቱ ተቀይሯል።
እንደ በፊቱ አይጣላም። ክላስ አይቀጣም። ላይብረሪ ገባል። አንቲ አንቺ ልጅ ምን ይሆንሽ ነው? በቃሽ እንጂ። እኔ እንጃ። እኔ ራሱ አላውቀው ምን ይሆንኩ እንደሆነ። እኔ ከነድሮ ማንነቱን እንደምወደው ማናወቀል። አንቺ እ እ የት ሄድሽ? አለው ጁኒ አሽ ነስቲ ጭራሽ ነስቲ ባይት ገላመጫለሽ እንዴ? አቺ ምንድነው? ሰዋታ ከብረም እንዴ? መከብርስ ፈልጉ መጀመሪያ ሰውን አክብሩሽ። እስቲ ክብር እንዴት እንደሆነ አስተምሪ። አሳልፈኝ እስቲ። ባላ አሳልፈሽ አይቃል ሰላም ነው? ምን ነው ዛሬ ደግሞ ሰው ሰላም አይባልም እንዴ? ፊቴ ምን ሆነ ነው? አዎ ትናንትና ከልጆች ጋር ኳስ ስጫወት አጋጣሚ ተጋጭቼ ነው። ብዙም አንተ ከምን ጀመርከው ኳስ መጫወት ጀመርከው? ለምን ተዋሻለ? ቆይ እኔ ለመቅረብ ማውሽ ተጠብቀባል። አሁንም ቢሆን አልተለወጥክም። ጣላለ ተዋሻለ። ግን ለምን ዋሻይ? ምን አደረኩ? ቆይ አንተ ከኔ ምን እንደምፈልገው? አይደለም እኮ ቃላት በለኝ። ደውም ልንገር ካሁን በኋላ ስሜን መጥራታለም አጠገቤ እንዳደርስ። እንዴ ፍጺ ምን ሆነሃል? ክላሳት ገባ በዛ ላይ ደሞ ራስን ጥልሃል። ችግር አለ እንዴ? ባክሽ ቃል ካሁን በኋላ አጠገቤ እንዳደርሳለች። ለምን ማለቴ ምን አርጋት? እኔ እንጃ ሳስበው ግን የሆነ ስጣላይቶ የነገራት ሰው አለ። እንዴ በቃ ተው አታካት። ደሞ ከነ ደረጀ ጋር ኮን ይጣላ። ደረጀ እና እሷ ግንኙነት ስላላቸው ደረጀ ሚነካባ እሷ አትወድ። ምን እያልሽ ነው? ደረጀ እና እሷ ጓደኛ ማለት ፍቅረኛ? ታዲያ እሷ ለምን እስከዛሬ ሳትነግረኝ? እኔ እንት እንዴት አልነገ ልገግኝ።
ደሞ ምን እንደምትነግረኝ? አንቺና ፍጹም ምን ያጣላቻችሁ? ሳምራዊት ነች። ሳምራዊት? ሳምራዊት እንዲያታረገ። እሺ የፍጹምን መጣላት የነገረችሽ ሳምራዊት አይደለች? አውናት። እና ምን ይሁን? ፍጹም ያቆሙን ጥለ ጀመረው ላንቺ ሲል። እኔ ከሱ ጥል ጋር ምን አገናኘኝ? ባለፈው ደረጃ አንቺ ሲመታሽ ፍጹም አይቶ ነበር። ወዲያው አንቺ እንደሽ ፍጹም ሄዶ ደረጀን ነው። በዚህ ጊዜ ሳምራዊት አታስነ ነበር መታ ነገረች። ምክንያቱ ፍጹምን ተወደው ስለነበር። ምን? ላንቺ መታ ይህንን እንደነገረች ለፍጹም ሄዳ አንቺና ደረጀ የፍቅር ግንኙነት እንደነበራችሁ አስመስራ ነገረች። ስለነገርከኝ አመሰግናለሁ። አተ ምን ሆነ የጠፋው? ምን ሆነ ነው? አንተ ማን ነው ለቃል ኪዳን መጣላት እኔ ነገራት? ንገረኝ ንገረኝ ማን ነው ነገራት? ሳምራዊት ሳምራዊት እንዳትከተለኝ ነግሬሃለሁ። እንዳትከተለኝ አሁን እንዴት ነህ ታዲያ ቶማስ? ደህና ነኝ። ቆይ ምን ስታረግ ነው የወጋው? ጠጥተህ ነው አይደል? በጨለማ ሊዘርፉኝ ሲሞክሩ ስታገላችሁ ነው የወጋው። እግዚአብሔር አትርፎሃል። በሉ አሁን ልሄድ ስለሆነ የሚያስፈልጋችሁ ነገር ካለ ደውሉልኝ። እሺ አንተም ደግሞ ጠንከር በል መጥቼ ያለው። ቶማስ ላባዬ እንደዋሸው ለኔ ምንም ነገር እንዳትወሽኝ ቶማስ። ቆይ ማን ነው እንደዚህ ያደረገ?
አረ ባካ ታስጨንቀኝ ቶማስ ማን ነው እንደዚህ ያደረገ እንደደረጀ ናጭ ምን እንደደረጀ ቶማስ ለቀቀኝ ለቀቀኝ በእናት ፍጹ ለቃል ኪዳን ብለ ያቆም ኮንትል ለኔ ብለ እንዳጀምር ቢሆንም አንተን እንደዚህ ያደርገውማ ዝም አልልም ለቀቀኝ ቶማስ በእናት በጓደኝነታችን ይያል ተለ ለኛ ካምባል ምንም ያርከለ የማቱ ደኝ ኮነ ሂድ ካላችሁበት ሆናችሁ የቪዲዮ የመከረ አገልግሎት ስጡ ወይም ባለሙያ ማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ፣ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የመከረ አገልግሎት በመስጠት ተጨማሪ ገቢ ያገኙ። የመከረ አገልግሎት የምትፈልጉ ባለሙያዎች እንዲያገኙአችሁ በጽሑፍ ማስቀመጥ ትችላላችሁ። sodareconsult.com ዶክተር አዘዘልን መድኃኒት ገዝቼልን መጣለ። እሺ አልቆ ይመጣል።
Ah!
ፍቅር ኃያል ነገር ነው። ለፍቅር የማይገዛና የማይበረከክ ሰው የለም። አንይም በፍቅር ተሸንፈይ ለፍቅር እጄን ሰጣው። ዛሬ ለኔ ልዩ ቀን ነው። የድሮ ማንነቴን ለውጬ በሰላም ለመኖር ከህዝብ ጋር የሚቀላቀልበት ልዩ የሆነ ቀን። የትኛው ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ ወዳጅ ዘመዶቾ ልብስ ኬክ ስጋና እንቁላል ዳይፐርና ማንኛውም የቤት አስቤዛና አላቂቃዎችን ሳውዲ ሪስቶር ላይ ይዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር በዶላር በዩሮና በየትኛው ሀገር ገንዘብ ሳውዲ ሪስቶር ላይ መግዛት ይቻላል። መላኪያ
ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውዳም እንኳን አደረሳችሁ። ሶደሪ ገበያ በመላው ዓለም ለሚገኙ ኢትዮጵያውያን እቃ አቅርቦ ሶደሪ ገበያ ላይ ሻጮናችሁ ተመዝገቡ። የቃውን ፎቶና ዋጋ አስገቡ። ሶደሪ ቃውን ከእናንተ በመቀበል ደንበኛው ያለበት ሀገር ያደርሳል። ሶደሪ ገበያ